ቀርሞ ምን አለ ተመልሶ አንድ ጊዜ እንኳን ስሙ ይብሄድ አንድ ጊዜ እንኳን ስሙ ይብሄድ ምን አለበት? ብሩን እስኪ ይዞት ይሄድ። ብሩ ችግር የለውም ሰርቼ አገኘዋለሁ። ምን አለበት ተመልሶ ከበሩ ላይ አንድ ጊዜ ስሙ ይኑሮ ቢሄድ? ስሙኝ እንኳን ቢሄድ ጥሩ ነበር። يا رحمن يا رحمن طبقات حبشان. السلام عليكم ورحمه الله وبركاته. ودنا يتكبراتكم يا شانال بيسبوچ እንዴናችሁ? ደና ናችሁልኝ? እኔ በጣም ሰላም ነኝ ማለት ነው። ግን ሰላም አይደለሁኝም ሰላም አይደለሁኝም። የፌስቡክ ጓደኛዬ ጉድ ሰርቶኛል ዛሬ። ጉድ ተሰርቼላችኋለሁ፣ ጉድ ሁኝላችኋለሁ። የእውነት ነው የምላችሁ፣ ጉድ ሁኝላችኋለሁ። እናንተ ድረሱ ሊበቅ በፌስቡክ አውቆኝ ጉድ ሰራኝ፣ ጉድ ሰራኝ፣ ጉድ ሰራኝ። ተበላውላችሁ፣ ተዘረፍኩላችሁ ጓደኞች። ጉድ ሁኝላችኋለሁ፣ የእኔ አይደርስባችሁ። ፌስቡክ ፌስ ሰራኝ ነው ማለት ነው። ፌስቡክ ፌስ ሰራኝ። ጓደኛዬ ያንድ አመት ደሞ ዜን ይዞት ብስ አለ። እናቴ ደሞ ብር ተበድር ያለውና ሰሞኑን ብር ላኪልኝ ብላኝ ነበረ። ከየት አባቴ አምጥቼ ነው አሁን ምልከው? እንዲፈራሁት እንዲጠረጠርኩት ጉድ ሆንኩላችሁ። ውይ ጓደኞች ድረሱልኝ። ምንድነው የማደርገው አሁን? በጣም ጨንቆኝ ያንድ አመት ደሞዝ ይዞትብሳል። ያንድ አመት 12,000 ብር ነበረኝና ለአባቱ ግማሹን ላከው፣ ግማሹን ደሞ ለራሱ ይዞታል። ጉድ ሁኝላችኋለሁ፣ ጉድ ሆንኩላችሁ። እኔ ራሴን ከማጥፋቴ በፊት ድረሱልኝ ነው የምላችሁ። ራሴን ከማጥፋቴ በፊት እኔ ራሴን ላጠፋ ነው። ድረሱልኝ፣ በቃ ድረሱልኝ። ውድ ኢትዮጵያውያን እናቴ ራሷን እንዳጠፋልኝ ነው የምላችሁ። እንኳን እኔ አይደለሁም እናቴ፣ የሰው ብር አለባትና በቃ ድረሱልኝ፣ በቃ ድረሱልኝ ነው የምላችሁ። ድረሱልኝ በቃ እኔ ምንም አልላችሁ። ድረሱልኝ በቃ ድረሱልኝ በቃ እኔ ምንም በቃ መኖር ብናሱ ምናምን አልችልም። በቃ ጉድ ሰርቶኛልና ማለት ነው። ድረሱልኝ እናንተ ውድ ኢትዮጵያውያን ድረሱልኝ። በቃ አልቻልኩኝም። እና ድረሱልኝ በቃ ብሬን ወስዶብኝ እንደው አስቀርቶኛልና ድረሱልኝ በቃ። ምክንያቱም ስልክ ቁጥሩን ራሱ አላውቅም። በመሴንጀር ነው ያወቁት። እና ጉድ ሰርቶኛል በቃ፣ ጉድ ነው የሰራኝ እኔ። እና ስለዚህ ድረሱልኝ ውድ ኢትዮጵያውያን፣ የኔ በእኔ ድረሰ በእናንተ እንዳይደርስባችሁ። እውነቴን ነው የምላችሁ፣ በእኔ እንዳይደርስባችሁ፣ በእኔ ደረሰው በእናንተ እንዳይደርስባችሁ። አልቻልኩኝም። እውነቴን ነው የምነግራችሁ በእኔ የደረሰ በእናንተ እንዳይደርስባችሁ ነው እኔ የምፈራው፣ በእናንተ እንዳይደርስባችሁ። ተመልከቱ ጉዴ፣ ተመልከቱ። የልቤን ቀፎ ከወሰደ በኋላ የዚህ ቀፎ እንኳ አውልቆ ወስዶታል ማለት ነው። ድረሱልኝ ብቻ። እኔ ልሞት ነው በቃ። ሰሞኑን በቃ አልቆምም ነው የምላችሁ። ወይ ፌስቡክ ጉድ ሰርቶኛል፣ ፌስቡክ ማለት ነው። የአመት ደሞዜን በፌስቡክ ተበልቼ ይሄ ቀፎ መቼ ነው የገዛሽው ሲለኝ፣ ምርጥ ቀፎ ነው፣ ድንጋው አሪፍ ነው እና እስከ ሳምንት ይቀመጣል ድንጋው አልኩት። እኔ ምን ብዬ ልንገረው እስኪ ከዛ እስከ ሳምንት ይቀመጣል ስለው ውልቅ አድርጎ ወሰደው። ውልቅ አድርጎ የልቤንም ባትሪ ወስዶ የስልኬንም ባትሪ ወስዶታል ነው ብላችሁ ወስዶታል። እና ውድ ኢትዮጵያውያን እኔ ድረስ እንዳይደርስባችሁ በመፍራት ነው ይህን የማሳያችሁ። በትልቅ ቻናል ሸር አድርጉልኝ ነው የምላችሁ። ሸር ነው የምፈልገው፣ በቃ ሸር ነው የምፈልገው። ራሴን ከማጥፋቴ በፊት ሸር ነው የምፈልገው። በቃ አልቻልኩኝም ነው የምላችሁ ምንም በቃ። ምክንያቱም እኔ ከመሞቴ በፊት ድረሱልኝ በቃ፣ ምንም አልፈልግም። ሌላው ደግሞ ልንገራችሁ፣ ሌላው ደግሞ ማለት ነው
ይችን ብር ብቻ ነው ያኖርልኝ። ይችን ብር ብቻ ማለት ነው። ሌላው ይችን ብር ብቻ ነው የተሆነ። ይችን አት ያለች ብር ሌላውን ይዞ ጠፍቷል። ይችን አይቻለች ብር ማለት ነው። ቦርሳዬ ባዶ ሆኗል። ባዶ እንደው ቦርሳውን ራሱ ወስዶታል ወስዶታል። ይሄንን ማለት ነው እንትን ምንድን ነው ስሙ ከቢጣቃ ገዝቼ ይመለሰልኝ ነው ካርድ ገዝቼ ማለት ነው። ከነ ቦርሳውን ይዞት የወሰደ ቦርሳም የለ ምንም የለ። ይኸው እንደምታወጥ 15 ብር ብቻ ነው ያለኝ። 15 ብር ብቻ ነው ያለኝ። እና 15 ብር ምንድን ነው ማደርጋት እስኪ ንገሩ። 15 ብር ብቻ ያለች እና ድረሱልኝ በቃ። እኔ ምንም አልፈልግም በቃ ራሴን ከማጥፋቴና እናቴ ራሱ የሰው ብር ተበድራለች እናቴ እና ከላኩላት 1 አመት ሙሉ ነው። ምክንያቱም ለእሱ እያጠራቀምኩ ነበር ማለት ነው። እና ድረሱልኝ በቃ እኔ ብር አዋጡልኝ። እኔ ስልክ ራሱ የለኝም። ስልክም ግዙልኝ በቃ ስልክ ግዙልኝ። እናቴን ራሱ ማገኛት በዚህ ስልክ ነበር። ቀፎውን ድንጋዩን አውጥቶ ወሰደው። ድንጋ ድንጋይ ይወሰዳል? የስልክ ድንጋይ እንዴት ይወሰዳል? እስኪ ንገሩኝ። እስኪ ይደረጋል? እንዴት ይደረጋል? ዊ ፌስቡክ ዊ ፌስቡክ ዊ ፌስቡክ እንደው ምን ቀን ነው ፌስቡክ የከፈልኩት? እንደው ምን ቀን እንደው ምን ቀን ነው ፌስቡክ የከፈልኩት? እዛ አርጎ ተመልከቱ። ስብርብር አድርጎታል። ይህን ስብርብር ስብርብር ወጥቷል። ተመልከቱ እንዴ ሰበረው። ተመልከቱ እንዴ እና ያው ብዱኝላችኋል ብሩኝላችኋለሁ። ውድ ኢትዮጵያውያኖች ድረሱልኝ፣ ሸር አድርጉልኝ። የሚጠቅመኝ ሸር ነውና ሸር አድርጉልኝ በቃ ሸር አድርጉልኝ በቃ። እኔ ከመሞቴ በፊት ሸር አድርጉልኝ። እውነቴን ነው የምነግራችሁ። ፌስቡክ ፌስ ሰርቶኛል። የአንድ አመት ደሞዜ ሽጋራም እናቴ ዛሬ ላከች ነገ ላከች አይን አይን ታያለች። ከባንክ ቤት ተደወለልኝ እያለች ስልኳን 10 ጊዜ ታያለች። ስልኳን 10 ጊዜ እኔ ቀፎ ልጅ ደግሞ ለፌስቡክ ወድ ሰጥቼዋለሁ ብሬ ለፌስቡክ። በፌስ ፌስ ተሰራ። በፌስ ፌስ እናቴ ልጅ 1 አመት ኗታ ጠቀም ያለ ብር ነው የምትልክልኝ ብላ ካልተበደረችው ሰው የላትም። ካገኘችው ሰው ሁሉ ነው የምትበደረው። ምክንያቱም ልጅ ትልክልኛለች በማለት ማለት ነው። ልጅ ትልክልኛለች በማለት ማለት ነው። እና ማለት ነው ይህን የሰማችሁ ውድ ኢትዮጵያውያኖች ሸር አድርጉልኝ፣ በቃ ሸር አድርጉልኝ። እውነቴን ነው የምነግራችሁ። ለእኔ የሚጠቅመኝ ነገር ቢኖር ሸር ነው። እና ሸር አድርጉልኝ እሺ ውዶችዬ፣ አመሰግናለሁ። በሌላው በኩል እና ሁለተኛ መልእክት አለችኝ። ሁለተኛው መልእክት ደግሞ እንደዚህ አይነት ስልክ ግዙልኝ በቃ። ሌላው ነገር ደግሞ ልብሴንም ወስዶብኛል። ልብስ የምገዛበት አዋጡልኝ በቃ። ይሁ ነው መልእክቴ፣ ይሁ ነው መልእክቴ። ያው ስልክ ቁጥሩን አላውቀው፣ አልደውልለት። ስልክ ቁጥሩ ራሱ የለኝም። እኔ ያወቅሁት በመሴንጀር ነው። መሴንጀር ላይ ነው የምንገናኘው። በፌስቡክ ፍሬንድ አጠየቀኝ። ፍሬንድ ያረኩት ብሬን በአደባባይ ዘርፎኝ ጠፋ። በቃ ጉድ ሆንኩላችሁ። እና ጉድኛ በቃ። እና ያው እንዲነገርኳችሁ እንግዲህ ያው እንዲነገርኳችሁ ነው እንግዲህ። እንዳትረሱኝ በቃ እንዳትረሱኝ። ጉድኛለሁ ያው እንዳትረሱኝ በቃ። ምንድን ነው የማደርገው? እስኪ ራሴን ከማጠፋ በፊት በትልልቅ ቻናሎች ላይ ሸር አድርጉልኝ በቃ። ሸር ነው የምፈልገው። የልቤን ቀፎ ወስዶ መልሶ የዝን ድንጋ የልቤን ድንጋ ወስዶ የልቤን ነው ወሰደው በቃ። ልቤን እንዳለ ወስዶታል። መልሶ ቀፎ ወይም ተመልከቱ ተመልከቱ። ቀፎ ብቻ ነው ያስቀራልኝ። ምን አለ ቀፎውን ራሱ ወስዶት ኑሮ ዲግራ ያንም እንዲያላየው። ሜሞሪ ነበረው። ሜሞሪውንም ወስዶታል። ሜሞሪ የእናቴ ፎቶ ነበር ውስጥ ያለው። የእናቴን ፎቶ ይዞት ነው። የቤተሰብ ፎቶ ነበረው። ፎቶውን ሜሞሪውን ይዞ ሄደ። ሜሞሪውን የልቤን ሜሞሪ ይዞ ሄደ። የስልኬ ሜሞሪ ይዞ ሄደ። የኔ አይደረስባችሁ ውድ ኢትዮጵያውያኖች። አገባሻለሁ ይብሎ አገባሻለሁ ብሎ ነው እንደዚህ የሰራኝ። ቤተሰብ አስጠይቅ ስለው እሺ አለኝ። ከዛ ጥሎሽ የሚጥሉት እዛ ሀገር ቤት ጥሎሽ የሚጥሉት ብር እንላክላቸው ሲለኝ እሺ ብዬ ላከው። ብሩ ልክ ኢትዮጵያ ደርሷን ሲባል እሱ ጥፍት አለ በቃ። ጥፍት ቢጋላ ማለት
እሱ ቂጀልም ጣለኝ አራብሪ ለርስ ነው አያስፈልገኝም አለኝ እሺ መጣም ይበርበሩን በርበሩን ሳይ በዛው ተፈጠረ ይመጣም ይበርበሩን በርበሩን አለኝ ከዛ እሱ የለም በርበራ ይጨቀሩ ምን አለ ተመልሶ አንድ ጊዜ እንኳን ስሙ ይብሄድ አንድ ጊዜ እንኳን ስሙ ይብሄድ ምን አለበት ብሩንስ እሺ ይዞት ይሄድ ብሩ ችግር የለውም ሰርቼ አገኘዋለሁ ምን አለበት ተመልሶ ከበሩ ላይ አንድ ጊዜ ስሙ ይኑሮ ቢሄድ ስሙኝ እንኳ ቢሄድ ጥሩ ነበር ሳይስመኝ ነው የሄደው ቻው ሳይለኝ ሳይስመኝ እቅፋ ሳያረገኝ ነው የሄደው እውነቴን ነው የምነግራችሁ እኔ ግን ከብሩ በላይ ያመመኝ ሳያቅፈኝና ሳይስመኝ መሄዱ ብቻ ነው ብሩ ሰርቼ አገኘዋለሁኝ ኢትዮጵያውያኖችም ያዋጡልኛል ችግር የለውም ግን ሳይስመኝ ነው የሄደው ሳይስመኝ ማለት ነው እንዲህ የማይመለስ እያወቀ ራሱ ሳይስመኝ ነው የሄደው ለስሙ ይብሄድ ምን አለ ቅፍ አድርጎ ስሙ ይብሄድ የመጨረሻ መለያያችን ሲሆን እሱ ያውቃል አይደል ምን አለበት ስሙ ይብሄድ አቅፎ ይብሄድ ምን ችግር አለው አይቆጥርበት በቃ ወደ አታስብሱ ዴና ሆኑ በቃ ዴና ሆኑ በቃ ሳይስመኝ መሄዱ ነው እኔ ቆጭኝ ሌላውን ነው ቆጭኝ ሳይስመኝ ይሄደው